በልብ ማህደር ውስጥ የተቋጠረ ጋድ ያልወጣ ያልተነገረ ፍቅር በሆኑ የጊዜ ሽራፊዎች ውስጥ ሁላችንም በትዝብት ያለፍነው ግሩማን የፍቅር ታሪኮች አሉ። The pain is in my eyes. Feels like I could break it any moment. It shatter your insides. If you feel the might, call me on now. I would rather lie to you. I would rather lie. I would rather lie. I don't wanna fight. I would rather lie. ፍቅሬን ብነግራት ለኔ ያላት ነገር ይቀየረ? እሷን ማጣት አልፈልግም። ነገ ኩልደቴ ነው። ይረሳዋል ብለሽ ነው? ምን አልባት ነገ የሆነ ቦታ ውስጥሻል። እመኝ ጥሩ ጊዜ ነው ነው አዳን ስማኝማ ነገ ኩልደቷ ነው ባክ ለነግራ ታስበያለሁ። ወዴት ነው? መንጋቱ ሊብዬ ነው። እዚህ ቁርስ ልበላል። ይህብኝኩ እየመጣው ደርሻለሁ። ዝናብ እየመጣኝ ነው። ደርሻለሁ። ጸጸት ያጀበው የሚባላ የግርሳት ናፍቆት ባዘለው የተዝታ ፈረስ ውስጥ ሽምጥ መጋለብ